سلام تناهست لين تمل كاشو تندمنا الله تشيو يخ سامن تاويو ييتا زغيج تاچن نو ييتا زغيج تاچن بزينانا كزينا ملكت هاغاري تيازور سو گوداوش لاي توكرت بمادرك بيي سامنتو لنان تيقربال ي زاريون زغيجيت نو يجي قرب يالو ابراچوين قويو نبيو تملسان نين كا واشنطن دي سي ي زاريو رسه گوداچن كتينا غارا يتيازا نو بتليم بهپتايتس سي بشتا لاي ياتكور نو ይህ በሽታ ከኤችአይቪ ኤርስ ያልተናነሰ ስርጭት ያለውና መድኃኒት ያልተገኘለት ብዙዎችን የሚጎዳ በሽታ ነው። ይህ በሽታ በሀገራችን በቁጥር ምን ያህል ነው ተብሎ አሁን ሊነገር ባይችልም ከፍተኛ የተዛመተ በሽታ እንደሆነ ይታወቃል። የመተላለፊያ መንገዶቹም ከኤችአይቪ ኤርስ ያልተናነሰ ነው። ብዙዎች ህክምና ሰዎች እንደሚናገሩት በተለይም ሰሞኑን የወጣው ዜና ግን ይህንን በሽታ ለመከላከል እንዲሁም ከሰውነት ተራርጎ ለማስወጣት የሚያስችል መድኃኒት ተገኝቷል ይባላል። ዛሬ ርዕሰ ጉዳያችን እዚህ ላይ ትኩረት ያደረገውም ከዚህ መነሻ ነው። አንድ ኢትዮጵያዊ ስፔሻሊስት ወይም ዶክተር ጋብዣለሁ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ይሰጡናል። የበሽታው ምንነት ከበሽታው ጋር የተያዙ ጉዳዮች መተላለፊያ መንገዱ እንዲሁም መፍትሄውንም ይጠቁሙናል። ከዚህ መሸጋገሪያ አቀጥሎ እንግዳይን አስተዋውቃችኋለሁ አብራችሁ እንድትቆዩ ጋብዛለሁ። እንግዳይ ዶክተር ገበየው ተፈሪ ይባላሉ። በተላላፊ በሽታዎች ስፔሻሊስት ናቸው። በዚህ በዋሽንግተን ዲሲ ቺፍ ኦፍ ኢንፌክሽስ ዲዚዝ ሐላፊ ሆነው ይሰራሉ። በዩኒቲ ሄልዝ ኬር ውስጥ ነው የሚያገለግሉት። በነገራችን ላይ ዶክተር ገበየው የመጀመሪያ ህክምና ጥናታቸውን ያካሄዱት በጎንደር የህክምና ኮሌጅ ሲሆን ከዚያም በጆርጅ ታውን ዩኒቨርሲቲ በዋሽንግተን ሆስፒታል ሴንተር በውስጥ ደዌና በተላላፊ በሽታዎች ስፔሻላይዝ አድርጓል። ዶክተር ገበየው በተለያዩ የህክምና ጉዳዮች ላይ ጥናታዊ ጽሑፎችን በማቅረብ ይታወቃሉ። በተለይም ከእንግሊዘኛውም በተጨማሪ በአማርኛም በርካታ የህክምና ጥናታዊ ዘገባዎችና በተለይም ከዚህ ጋር የተያዙ መረጃዎችን በማውጣት ይታወቃሉ። በዚህም በጣም አርግ ያመሰግናለሁ ዛሬ ስቱዲዮ ጋብዘናቸዋል። ዶክተር ገበየው መቼም ይሄ የመጀመሪያው ዜና አሁን በተለይ መድኃኒቱ በአግባቡ ሊገኝ ነው የሚለው ዜና የብዙዎቻችን ብስራት ነው ማለት ይቻላል። በተለይ እንደርሶ ላለው የህክምና ሰው ደግሞ ትልቅ ዜና ነው። እስቲ መጀመሪያ ዜናውን ትንሽ እናውራና በምን ደረጃ ላይ ነው ያለው? አሁን እንግዲህ እንደገለጽከው ህክምናው አንደኛ ከዚህ ቀደም እንጠቀምባቸው መድኃኒቶች ዳርቻ ጉዳታቸው ከፍተኛ ስለሆነ በተጨማሪም መድኃኒቶች የሚወሰዱት ለአመት ከዛም በላይ ስለሆነ መርፌንም ስለሚጨምር ከዛ በተጨማሪ ደግሞ እንደዛ መድኃኒት ወስዶ ውጤቱ ከ50% በታች ነው የነበረና ለበሽተኞችም ለሐኪሞችም ጥሩ ወሬ አልነበረም። አማራጭ ስላልነበረ ብቻ እንድንጠቀም ነበር። አሁን ግን በተከታታይ በተለያዩ ድርጅቶች ወይም ኩባንያዎች ጥናት ተደርገው በንክብል መልክ የሚወሰዱ መድኃኒቶች እየተሰሩ ነው። እነዚህ በንክብል የሚወሰዱ መድኃኒቶች እንግዲህ ያመጡት ትልቅ ለውጥ አንደኛ ትልቁ ለውጥ ከ50% ወደ 90% ወይም ከዛ በላይ በሽታው እንዲጠፋ ቫይረሱ እንዲጠፋ ማድረግ ችሎታላቸው። ከአመት በአመት ሲወሰድ የነበረውን ህክምና ደግሞ ወደ 3 ወር በማሳጠር ወደፊት ደግሞ ዋናው ትልቁ ከሐኪሞችም ከበሽተኞችም በኩል የሚፈልገው ነገር በመርፌ መልክ የሚወሰደው መድኃኒት እንዲቀር ነው እና ያ ደግሞ ወደፊት ይቀራል እና በጣም ትልቅ ጥሩ በህክምናለም ትልቅ ድል ነው ይባላል። ምክንያቱም ቫይረሶች ላይ ብዙ አቅም የለንም ባክቴሪያ ላይ አቅም ያለን ያክል ቫይረሶች የተወሰኑ ቫይረሶች ነው በመድኃኒት ማዳን የምንችለው እና ይሄ በጣም ጥሩ ውጤት ነው። ተከታታይ ጥናቶችም እየተካሄዱ ነው። እኔ ራሴም ተሳታፊ ሆንኩበት ከ3 ወር ወደ 6 ሳምንት ከ6 ሳምንት ደግሞ ወደ 4 ሳምንት ህክምናው ማጠር ይችላል ወይ የሚል ጥናት እየተካሄደ ነው። በጣም ጥሩ ዜና ነው። እንግዲህ መድኃኒቱ ከተገኘ በኋላ በምን አይነት መንገድ ወደ ሀገራችን ሲደርሳል እንዴት ነው የሚለውን ወደ ኋላ እናነሳዋለን። ግን ትልቁ እና ዋናው ነገር ይሄንን የሚከታተሉ ሰዎች ሄፓታይተስ ሲ እንግዲህ ቢም ሲም እንግዲህ አለው በጣም ሰፊ የሆነ ነገር ነው። እንደማነበው አንዳንድ መረጃዎች እንደሚያሳዩት በሽታው በጣም ተዛማች ነው። ሄፓታይተስ ሲ እና ቢ ልዩነቱ ምንድነው ብዬ መጠየቅ ምናልባት ለሐኪም ግራ ያጋባል ብዬ አላስብ። ምክንያቱም ራሱ ሄፓታይተስ ሲ በሽታው ምንድነው የሚለው ነገር የሁሉም ሰው ጥያቄ ስለሆነ እስቲ ከበሽታው አይነት እንነሳ።
በጣም ጥሩ ጥያቄ ነው እንግዲህ ሄፓታይተስ ያው የተወሰው ቃል ነው ምናልባት የግሪክ ወይ ላቲን ሊሆን ይችላል የጉበት ቁስለት ማለት ነው እንግዲህ የጉበት ቁስለት በተለያዩ ምክንያቶች ይመጣል እንደ ሰፋር ግን ወደኋላ ስናይ በቫይረስም ሊመጣ ይችላል በመድኃኒቶችም ሊመጣ ይችላል በአልኮሆልም እንደገና ደግሞ በዘር የሚተላለፉ የተለያዩ በሽታዎች አሉ ግን በጉልህና በብዛት የሚታየው በቫይረሶች አማካኝነት የሚመጣ ሄፓታይተስ ነው እንግዲህ ቫይረሶቹ የጉበት ቫይረሶች ነው የምንላቸው ሄፓታይተስ ከኤ እስከ ጂ ድረስ አሉ የምር ኤ ቢ ሲ ዲ ኢ ኤፍ ጂ አሉ የምናተኩረው በብዛት ግን በቢና በሲ ላይ ነው ምክንያቱም እነዚህ ሁለት ቫይረሶች ሰውነት ውስጥ የመቅረት ባህሪ ያላቸው ሰውነት ውስጥ ቆይተው በተለይ ጉበት ውስጥ ዘላቂ ሆነ የጉበት ጉዳት ያመጣሉ ሁለቱም እንግዲህ ተመሳሳይ ጸባያቸው ምንድነው ጉበትን በማጥቃት የጉበት ቫይረስ እንደሆነ የሚታወቁት ዘለቂታ ውጤታቸው አንድ አይነት ነው ለረጅም ጊዜ ምልክት ሳይሰጡ ይቆዩና ውስጥ ለውስጥ ጉበቱን ያቆሰሉ በመጨረሻ ጉበቱ ከቁስለት ብዛት ጥብሰት ይፈጠርበታል ጉበቱ በጥብሰት ሲሞላ ያን ጊዜ ጉበቱ መስራት ያቆማል ያኔ ነው ሰዎች እንግዲህ በሽታ መያዛቸው የሚያውቁት ይሄ ግን የ20 አመት ወይ የ30 አመት ሂደት ሊሆን ይችላል እና ሁለቱም ተመሳሳይ ጸባይ ነው ያላቸው የጉበት ጥብሰት ያመጣሉ በጉበት ጥብሰት ምክንያት የጉበት አለመስራት ሁኔታ ይፈጠራል ሌላው ደግሞ አሁን እኔ ራሴን በራሴ በሽተኞች ላይ በብዛት ማየው በዚህ በጥብሰቱ ምክንያት የጉበት ካንሰር ቁጥር እየጨመረ ነው እና እኔ ለመጀመሪያ ደንግጬ ነበር የኔ ነው እንዴ ብዬ ግን ትልልቅ ስብሰባዎች በምንሳተፍበት ጊዜ አክሮስ ኔሽን የሚታይ ነገር ነው ብዙ ሰው የጉበት ካንሰር ድንገት ነው የሚመጣው በጣም አደገኛ ካንሰር ነው 6 ወር 7 ወር ነው በጊዜ ካልተያዘ እንግዲህ ሄፓታይተስ ሲ ያንን በማምጣት ነው የሚታወቀው ከዛ ውጪ ቫይረሶቹ የተለያየ ዝርያ ነው ያላቸው እንግዲህ እንደው ቫይረሶቹ አሁን ሄፓታይተስ የጉበት በሽታ የሚያስ ነው አባብዛኛው ብለናል ግን ሌሎች መሰል ቫይረሶች አሉ ልዩነት አላቸው ያው እንዳልኩ ቢ አለ ያው በዝርያቸው የተለያየ ናቸው የሚያመጡት ውጤት አንድ ነው ኤ የሚባል ቫይረስ አለ እንደውም በአገራችን የወፍ በሽታ የሚባለው እሱ ነው አይን ቢጫ ይሆናል ሰው ይታመማል ወዲያው ይድናል ያ ግን ዘለቄታ ስር የመስደድ ባህሪ የለውም አንድ ጊዜ ሰው ይያዛል እንደውም በመያዛቸው ምክንያት መከላከያ ያበጁና መልሰው ቢጋለጡም አይያዙም በኤ ሄፓታይተስ ኢ አሁን ትልቅ ነገር እየሆነ መጥቷል እንደውም ፕሮፌሰር ደማርያም ከኢትዮጵያ በኢትዮጵያ ውስጥ በተወሰነ ክልል ቦታ ጥናት አድርገው በዚህ በሄፓታይተስ ኢ የተለከፉ የሰራዊት አባሎችን ማየት ይችላል በሩቅ ምስራቅ አካባቢ በነዛ ሀገሮች አካባቢ ደግሞ እንደገና እየመጣ ነው ኢ እንደዚሁ አዎ ዲ ዲ ጥገኛ ቫይረስ ነው ብዙ ጊዜ የሚታየው ሄፓታይተስ ቢ ባላቸው ሰዎች ላይ ተደርቦ ነው የሚመጣው ተደርቦ ሲመጣ አንወድ ምክንያቱም ከፍተኛ ቁስለትና በሽታ ያመጣል ሲ ራሱን የቻለ ቫይረስ ነው መተላለፊያ መንገዶቹ እንግዲህ ማውራት እንችላለን አዎ የተለያዩ ናቸው እንግዲህ ኤፍ የሚባል አለ ማለጂ ብዙ ከበሬታ አልተሰጠውም እንግዲህ አዎ የተለያዩ ናቸው ዋናው ነገር ምንድነው የትኞቹ ቫይረሶች ናቸው ዘለቄታ ጉዳት የሚያመጡት ሰውነት ውስጥ የሚቆዩት ክሮኒክ የሚባል ነገር አለ አዎ የትኞቹ ናቸው ቶሎ መጥተው የሚመለሱት ይሄ አሁን አከራካሪ የሆነ ነው ግን ትልቅ ጉዳት ሊያመጣ የሚችል ቫይረስ እንደሆነ ነው የሚገመተው እንደው ይሄንን ስንል እርግጥ ነው ቀደም ማስተውታል መተላለፊያ መንገዱ ምንድነው የሚለው የሁሉም ሰው ጥያቄ ይሆናል በምን አይነት መንገድ ነው አንዳንዶች እንደውም በግብረ ስጋ ግንኙነት ሁሉ ይተላለፋል እስከ ማለት ይደርሳሉ በጣም ትልቁን ጥያቄ ነው ያነሳው ግን ከመተላለፊያ መንገዶች ልጀምርና የግብረ ስጋ ግንኙነቱንም ያው በዛው እንነጋገርበታለን ይሄ እንግዲህ በመሰረቱ ሄፓታይተስ የሚተላለፈው ቫይረሱ ያለበት ሰው ደም ያለበት እቃ ሌላ ሰው ላይ ከነካ ነው እንግዲህ እንደ ምላጭ እንደ ያልጸዳ መርፌ የመሳሰሉ ነገሮች መበጣት ንቅሳት ይሄ ሎቲ ማረግ የተለያዩ ሰውነት ቆዳ በስቶ የሚገቡ የሚደረጉ ነገሮች በሽታውን ሊያስተላልፉ ይችላሉ አንድ ሁለተኛ እዚህ ሀገር እኛ ሀገር አይ ሆፕ እንግዲህ ምኞቴ ነው እጽ መጠቀም ብዛት ላይኖረው ይችላል ግን እጽ የሚወስዱ ሰዎች እንደ ሄሮይን የሚወስዱ ሰዎች መርፌውን ይቀባበላሉ እና አንዱ ቫይረስ ካለው በመርፌው በኩል ለሌላው ይተላለፋል እሱ ብቻ አይደለም ባፍንጫቸው እንደ ሱረት የሚወስዱ ሰዎችም ሱረቱ ሳይሆን እጹም ይቀመጥበት እቃ ቫይረሱ ካለበት በዛ በኩል ይገባል
ሌላው ትልቁ ነገር ምንድነው በዚህ ሀገር ከ1992 ዓመት በፊት ደም ውስጥ ሄፓታይተስ ሲ ቫይረስ የሚባል ነገር መኖሩ አይታወቅም። እኔ እንደውም ትምህርት ቤት በመማርበት ጊዜ ሲ የሚባል ነገር አልነበረም። ነን ኤ ነን ቢ የሚባል ቫይረስ አለ እየተባለ ነው የተማርነው። እና ከዛ በፊት ሆስፒታል ውስጥ ሄደው ሰዎች ለህክምና ጉዳይ ደም በሚሰጣቸው ጊዜ በዛ መልክ ቫይረሱ ተላልፎባቸዋል። እንግዲህ አሁን ትልቁ ጥያቄ በየጊዜው የራሴን በሽተኞች የሚጠይቁኝ ባልየው ሄፓታይተስ ሲ ኖሯል ሚስትየው የላትም እንዴት ነው የሚባለው ነው። እንደዚህ አይነት ከባድ ጥያቄ ሲኖር እኛ የምንመለከተው የአሜሪካ የበሽታ መቆጣጠሪያ ማዕከል ሲዲሲ የሚባለው ነው። በእነሱ መመሪያ መሰረት ባልና ሚስት ወይም ጓደኛዎች አንድ ለአንድ ከሆኑና መደበኛ የሆነ ግብረ ስጋ ግንኙነት የሚያደርጉ ከሆነ አይተላለፍም ነው የሚባለው። ግን የተለያዩ ወይም ብዛት ያላቸው የግብረ ስጋ ጓደኝነት ያላቸው ሰዎች ወይም ከመደበኛ የግብረ ስጋ ወጣ ያለ የሚያደርጉ ለምሳሌ ወንድ ለወንድ አይነቱ በሽታው ሲተላለፍ እንተያያለን። እና ባልና ሚስት ከሆኑም አንድ ለአንድ ከሆኑ አይተላለፍም። እዚህ ላይ ግን ደም ካለ ብዙ ጊዜ እና ያ ደም ደግሞ መግቢያ ካገኘ መተላለፉ አይቀርም። እና አሁን ምክሩ ያለው እዛ ላይ ነው። እኛም እየተነጋገርን ነው ከእነሱ ጋር ባካችሁ እያልን ነው። ሌላው መጥቀስ የሚገባው ነገር ምንድን ነው? 10% በሚሆኑ ሰዎች ደግሞ ሄፓታይተስ ሲ እንዴት እንደተለከፉ ማወቅ አንችልም። ከዚህ ላይ ግን መጨመር የሚገባን አንድ ነገር አለ። የማይተላለፍባቸው መንገዶች ለሰው ማስታወቅ ጥሩ ነው። አንደኛ አብሮ መቀመጥ፣ አብሮ መብላት፣ መሳሳም፣ ውሃ አብሮ መጠጣት፣ እንዲሁ ቤተሰብ ውስጥ አብሮ መኖር ሄፓታይተስ ሲ ላይ ችግር አያመጣም። በዚህ መልክ ነው እንግዲህ የሚተላለፈውም የማይተላለፈውም። ከዚች አጭር እረፍት በኋላ ተመልሰን ውይይታችን እንቀጥላለን። ተመልካቾች የምትከታተሉት የእይታ ዝግጅታችን ነው። ዛሬ ትኩረት ያደረግነው በጤና ላይ ነው ብለናል። በተለይም እጅግ ተዛማች በሆነው እና አሁን አሳሳቢ የሆነ የመጣውን የሄፓታይተስ ሲ በሽታን የተመለከተ ነው። በዚህ ላይ ስፔሻላይዝ ያደረጉ ዶክተር ገበየው ከኛ ጋር ናቸው። አሁንም ዝግጅታችን ይቀጥላል። ከዚች አጭር እረፍት በኋላ እንመለሳለን። የትም አትሄዱ። መልካም ጊዜ። ተመልሰናል ተመልካቾች። እንግዲህ ዛሬ እይታችን ትኩረት ያደረገው በሄፓታይተስ ሲ በሽታ ላይ ነው። እንግዲህ በሽታው ቀደም ብለን ከዶክተር ገበየሁ እንደሰማ ነው በሽታው ቢም ሲም ዲም እስከ ጂ ድረስ አለው። ግን ነገር ግን በስፋት እየተነገረ ያለው እና አሳሳቢም እየሆነ የመጣው የሲ ጉዳይ ነው። ይሄ በሽታ ደግሞ በሀገራችንም ሆነ በብዙ ሀገሮች የሚታይ በሽታ ነው። እስካሁን ድረስ እናነሳው እንደነበረው መተላለፊያ መንገዶቹን አንስተን ነበር። እንግዲህ መተላለፊያ መንገዶቹ ብቻ ሳይሆኑ በሽታው ሲታወቅ ወይም ደግሞ እንዴት ሊታወቅ ይችላል፣ በቫይረሱ መለከፉን አንድ ሰው እንዴት መረዳት ይችላል፣ ስሜትና ምልክቱ ምንድን ነው የሚለው ትልቅ ጥያቄ ነው እና ዶክተር፣ በዚህ ላይ ምን አይነት ምልክቶች ይታያል? ይሄ አይን ቢጫ እንደሚሉት አይነት የወፍ በሽታ በዛ ደረጃ ነው የሚታወቀው? ከዛ በላይ ነው እንግዲህ ይሄ ሄፓታይተስ ሲ ወይም ቢ ትንሽ የሚያስቸግሩት እዚህ ላይ ነው። በሽታው ወይም አንድ ሰው በቫይረሱ ሲለከፍ በአብዛኛው ምንም ስሜት ላይኖራቸው ይችላል። በጣም አስቸጋሪ፣ መቼ እንደተያዙ አያውቁም። የሚያውቁ ሰዎች ካሉ ደግሞ መጠነኛ የሆነ አይን ቢጫ መሆን፣ ትንሽ የሆድ ህመም፣ ቀለል ያለ ትኩሳትና ወደ ሐኪምም የማይወስድ ደረጃ ስለሚደርስ ብዙ ሰዎች ቤታቸውን የሚቀሩና መቼ እንደተለከፉ ማወቅ አይችሉም። ከዛ በኋላ በሽታው በጸባዩ ጸጥ ያለ ጉዞ ነው የሚሄደው። ለረዥም ዓመታት ጸጥ ያለ ጉዞ ነው የሚሄደው። ቀደም ብዬ እንደጠቀስኩት እንግዲህ ከዓመታት በኋላ ጉበቱ ከተጠበሰ በኋላ ጉበት መስራት ሲያቆም፣ ያን ጊዜ አይን ቢጫ መሆን ይመጣል፣ ሆድ ማበጥ ይመጣል፣ እግር ማበጥ ይመጣል። እንደገና ዝም ብሎ ድንገተኛ የሆነ ደም መፍሰስ ከአፍንጫ ከደም ወይም በመቀመጫ በኩል ይመጣል። እየከፋ ሲሄድ በሽታው ደግሞ ሰዎች አእምሯቸው የመቃወስ ሁኔታ ይመጣል እና በጣም አሰቃቂ የሆነ በሽታ ሂደት ነው ያለው። እንደው በቶሎም አይገልም፣ እርግማን ነው የሚመስለው ብዙ ጊዜ። በዛ ደረጃ ከተደረሰ በኋላ ሕክምና ብዙም ተስፋ የለውም። ብዙ ጊዜ እዚህ ሀገር የሚደረገው ምንድን ነው? እድለኛ የሆነ ሰው የሌላ ሰው ጉበት የማግኘት እድል ካለው የጉበት ትክ ይደረግለታል። አለበለዚያ ግን አስቸጋሪ ነው። እኛ ድሮ ስንማር እንዳውም በበሽታው ምክንያት ሰዎች እጃቸው ይንቀጠቀጣል እና ይሄ እንደዚህ የመርገብገብ ምልክት ስናይ መሰናበቻ ምልክት ነው እንለው ነበር፣ ምክንያቱም ሰዎቹ ብዙም አይቆዩም።
نب عبزانيا وجن الزادر جاس كميدرس زميال نميون هون سو بشتاون ماك ميشلون ده تيكين حكيموش دنقتني دم سيسرو يجوبت إنزيم من لا تشوالو قديم ملمد على بالنزي سموش لو دفيتون بيون إنزيم نبالالو كجوبت سيلو تويم كجوبت تيشو يميوتو بروتينوش ناتشو النسو كف بلو كايو حكيموش من دنو مكنياتو بمالت هباتايت سي بي ليلوش مرمراوش يازالو تشجرو من دنو كسلاسة برسنت بلاي بميون سووش يا نزا قبت إنزيموش نورمال ميباوت إنام ما ليبل اللي هون ويشلالو نا ماوك يكبدالي ماوك يكبدالي نا هم من دنو زياغر يتدرقو يا أمريكا بيش تامكو تاتري ماكل بيبي بومرس ميبالو سمتو كون بأنسارات سكسلسا مستامة تمرتي تولودو سووش بجيزيو سيارغو ينبرو نغر سلنبرا بزام كنيات بفيروسو تغال طوال سلنبال النسون اتليست اتليست با عندك زي بچا تيست اندي درغو ريكومنديشن الله وين مماري الله بزام اسرت نرغالن جن نيا دمو با عند كومينيتي وين مبرت اسوست ببزات بشتاو كتايه هي تلالافي بشتا اندمو هونو متن بچاون سلمايمتا هولونم سو تيست اندي درغن مكرالن انغدي تيست ميدرغو قالان نو يمجمرياو تيست يدم نو انتي بادي تيست يبالال فيروسو بسونت است منورون بتشان ميغلصو اهون انغدي يال نغركو هاند نغر الله كلهم بفيروسو يتلكفه سو بشتاون يزو يقويال ما حيقويم ادلنيا يهونو 15% كمتو 15% بتفطراچو فيروسن ترغو يماوطا تشلوتالاچو 85% ግን ይዘውት ይቆያሉ ግን ደምርመራው ሲደረግ አሁን አንቲባዲው ለሁሉም ፖዚቲቭ ነው የሚሆነው ከዛ በኋላ ተከታይ ምርመራ ያስፈልጋል አንቲባዲ ፖዚቲቭ ከሆነ በኋላ ይሄ ሰው ቫይረሱ በሰውነት ውስጥ አለ ወይስ አላት ወይም የለም ለማረጋገጥ ቀጥታ የቫይረሱን ቁጥር በደም ማዘዝ ይቻላል በዛ መንገድ በሽታው እና ቫይረሱ አንድ ላይ መኖሩን ማረጋገጥ ይቻላል ሳ አላመመኝም ወይም ጉበቴ ምልክት አላሳየም ተብሎ ወደ ኋላ ማለት ጥሩ አይሆንም ጥሩ አይሆንም ቤተሰብ ውስጥ ካለ ነው ይመክራል በተለይ እናቶች ካለባቸው ክረቱን ቀድም የዘለልኩት አንድ ነገር እንደውም ከናት ወደ ልጅ በማህፀን ይተላለፋል ይሄ በሽታና እናቶች ካለ ከኚህ እናት የተወለዱ ቤተሰቦች ለበሽታው ቢመረመሩ በጣም ጥሩ ነው በጣም ጥሩ ነው ማለት አሁን ይሄ ምልክት ሲታይ እንግዲህ ምልክቱ ታይቶ ከሚታወቅበት ደረጃ ሳይደርሱ ግን ምርመራ ማድረጉ አግባብ ነው ግን በህክምና ማዕከሎች ሄፓታይተስ ሲ ምርመራ ማድረግ ፈልጋለሁ ብሎ ማንንም ሰው በማንኛውም አመታዊ የህክምና ቪዚቲንግ ወይም ጉብኝት ወቅት ሊጠይቅ ይችላል አው እንግዲህ ምንድነው እዚህ ሀገር እንደምታውቀው ብዙ የምርመራ ወጪ የሚከፍሉ ኢንሹራንሶች ስለሆኑ ሐኪም ይሄንን ላብራቶሪ ብሎ በሚያዝበት ጊዜ ምክንያቱ ምንድነው ይሏቸዋል ግን ሐኪሞቹ በቀላሉ ተጋልጧል ሪስክ አለበት የሚሉ ልዩ ኮዶችን መጠቀም ይችላሉ ከዛ ወጭ ግን በሽተኛ እንደ ካስተመር እንደሚባለው አለቃ ነው ቦስ ነው በሽተኛ ፈልጋለው ካለ ሐኪም ማድረግ አለበት ብዙ ጊዜ ምናያቸው ሐኪሞች የዚህ information በቂ እንትን መመሪያውን በቂ ካላነበቡ ህክምና ተጠቃሚዎች መጠየቅ አለባቸው በተለይ እንደ ኢትዮጵያ ወይም ከውጭ እንደኛ ከውጭ ለመጣ ሰዎች በተለይ ቢ በተለይ ቢ ግን ቢ ሲሰራ ለምንድን ነው ሲሚቀር ሁሉንም ማሰራት ይቻላል እንግዲህ መደረግ የሚገባቸው ጥንቃቄዎች በጣም አግባብ ሆኖ መንገድ እንግዲህ ማውቆ አግባብ ይመስለኛል ዋናው ነገር ከዚህ ጉዳት ምልክቱም ታየ አልታየ ወይም ደግሞ በሽታው ከያዘ በኋላ የሚኖሩ ከፍተኛ ጉዳት ከደረሰ በኋላ ሳይሆን ከዛ በፊት በሚደረጉ ጥንቃቄዎች መከላከል ይቻላልና እንደው ዘላቂ ከጉዳቱ ለመጠበቅ ማድረግ የሚገቡ ነገሮች እንደው መሰረታዊ አንድ ሁለት ብሎ በተለይ ደግሞ አሁን ይሄን ዝግጅት በስፋት ለሚከታተሉን እንደ ኢትዮጵያ ያለው ሀገር ከዚህ ነገር ራሱ እንዴት በጥንቃቄ ማድረግ ይችላል እንግዲህ የመጀመሪያው ደረጃ እንዳልነው መኖሩና ለመኖሩ ማወቅ ነው አሁን በተደጋጋሚ በጥናት እንደታየው ከሆነ አንድ ሰው የሄፓታይት ሲ ቫይረስ ካለበት ቫይረሱን የሚረዱና የጉበት በሽታውን የሚያባብሱ 25 ወይ 30 አመት ሊወስድ የሚችለውን የጉበት ጥብሰት ባጭር ጊዜ ማምጣት የሚችሉ ሁኔታዎች አሉ አንዱ ትልቁ አልኮል ነው እንደውም የመጨረሻው ድምዳሜ በሐኪሞችም በሳይንስ ባለሙያዎችም ያለው ጉበት ቫይረስ ላለው ሰው
በቂ መጠን አልኮል ምን ያክል እንደሆነ አናቀም ስለዚህ አጠጡ ነው ምንለው እኔ ራሴ ከአምስት አመት በፊት በአመት 3 የጠጣ የልደት ለት ኒው ኢየር እና ታንክስ ጊቪንግ ጠጥቶል ነበር አሁን ግን ቶታል አቁም ነው አንዱ አልኮል ነው አልኮል ካቆሙ ቫይረሱ በተፈጥሮ አስጋሚ ስለሆነ ለጉበት ወድሜ ይሰጣል ሌላው ደግሞ በጣም ባይገርም ሲጋራ ማጨስ ነው ሲጋራ ማጨስ የማያረገው ነገር የለም በነገራችን ላይ ግን ጉበት ላይ የጉበት ቆስለቱን ያባብሳል ተጨማሪ ከዚህ ወጭ ደግሞ ውፍረት ራሱ አንዱ ትልቅ ነገር ነው ጮማ በሰውነታችን ሲከመር ጉበት ውስጥ ማብሮ ይከመራልና ጉበት አይወድም ጮማና የመቀሰልን መልእክት ሊያሳይ ይችላል ሌላ ተጨማሪ ነገር ምንድነው መዳኒቶች መዳኒቶች ሐኪም ያዘዘው እንኳን ሳይቀር ለጉበቴ ጥሩ ነው ወይ ብሎ መጠየቅ አለ ከዛ ወጭ ግን እነኚህ ምንድነው በዚህ ሀገር ኦቨር ዘ ካውንተር ምንለው በሽተኛው እንደልቡም ይወስዳቸው መዳኒቶች በጣም ተንከ ትልቁ እንደውም አንድ ጉበት ላይ ቆስል የሚያመጣው መዳኒት እዚህ ሀገር እንትን ነው ታይለኖል ነው ምንለው ኢትዮጵያ ፓናዶል ነው የሚባለው እሱ ትልቅ ችግር ያመጣል መጠንቀቅ አለባቸው ሰዎች ከዛ ወጭ የሥራ ስርና ዝም ብሎ ያልታወቀ መዳኒት መውሰድ በጣም አስቸጋሪ መዳኒት ላይ እንደው ትንሽ ነካ ብናረግ አብዛኞቹ መዳኒቶች በሚወሰዱበት ጊዜ በጉበት በኩል ነው የሚያልፉት ጉበት እንደ መኪና ከሆነ እንደ ካርቡሬተር ማለት ነው አጣርቶ እና ግን በሂደቱ ላይ ይጎዳል ስለዚህ ሰው ዝም ብሎ መዳኒት መቃም የለበትም በቂ ምክንያት ከሌለው እንግዲህ እነዚህን ሁኔታዎች ካቆሙ ለጉበቱ እድሜ መስጠት ይቻላል አንዱ ሌላው ነገር በጣም የሚታወቀው በኤችአይቪ ያለመለከፍ ነው ምክንያቱም ምናየው ነገር ምንድነው አሁን ኤችአይቪ በጣም ጥሩ ደረጃ ላይ ያለ ነው በእውነቱ ከሆነ ብዙ የሚሞቱ ሰዎች አሉ በብዛት ከሚሞቱ ሰዎች መረጃው እንደሚያስረዳው HIV እና ሄፓታይትስ ያላቸው ሰዎች በጉበት ምክንያት ይሞታሉ። ቶሎ የጉበት ጥብሰት ይኖራቸዋል፣ ጉበት ቶሎ ይደክማል፣ የጉበት ካንሰር በብዛት ምናየውሱ ነው። ስለዚህ ሌላ ተላላፊ በሽታ እንዳያዙ መደረግ። ሌላው እዚሁ ላይ ያለን ደግሞ ሄፓታይትስ ቫይረስ ያለው ሰው በሌላ አይነት ሄፓታይትስ ቫይረስ እንዳይለከፍ መጠንቀቅ አለበት። እድለኛ ሆነን ለሄፓታይትስ ኤ እና ቢ ክትባት አለ። አሁን አንድ ሰው ሄፓታይትስ ካለበት ኤ ቢ ይዘው ድንገት ነገር ይበላሻል ቶሎ መሞት ይመጣል ስለዚህ ኤና ቢ ክትባት ያልወሰዱ ሰዎች ተመርምረው ክትባት መውሰድ የሚችሉ ከሆነ ክትባት መውሰድ ይችላሉ ማለት ነው ተመልካቾቻችን የይታ ትኩረታችን አሁንም በጤና ላይ ነው እንግዲህ ዛሬ የጤና ጉዳይ አሳስቦናል በተለይ አሁን በተለያዩ ዜና አውታሮች እየተነገረ ያለውን የሄፓታይተስ ሲ በሽታን አስመልክቶ በተለይም ከወጡ ዜናዎች መነሻነት አሁን መዳኒቱ ተገኝቷል በመዳኒቱ ዙሪያ ደግሞ በተለይም እንዲደረጉ የሚገቡ ጥንቃቄዎችም አሉ እነዚህና እነዚህን የመሳሰሉ ጉዳዮች እያነሳን ነው ከዶክተር ገበየው ጋር እንመለሳለን አሁንም አብራችሁን ቆዩ ተመልሰናል ውይይታችን ትኩረት ያደረገው በዚህ በሄፓታይተስ በሽታ ላይ ነው እስካሁን ድረስ እንግዲህ በበሽታው ምንነት ከበሽታው ጋር ተያያዥ የሆኑ ምልክቶችና ስሜቶች እንዲሁም መተላለፊያ መንገዱን አንስተናል ዶክተር ገበየው ተፈሪ ከአሁንም ስቱዲዮ ናቸው ከኛ ጋር የተላላፊ በሽታዎች ስፔሻሊስት ናቸው ዶክተር እንግዲህ እስካሁን ያነሳናቸው በተለይ የበሽታው ምንነት በሽታው ያለበት መተላለፊያ መንገዶቹ ጥንቃቄም ልናደርግ የሚገባውን ጠቁመናል ነገር ግን አሁንም በዚህ በሽታ ላይ መድኃኒቱን ለማግኘት ምርምሩ እንደቀጠለ ነው በጥናትና ምርምሩ በኩል በመግቢያ ላይ እንደውም ዛሬ ትኩረት ያደረግንበት ከ90% በላይ ለሄፓታይተስ ሲ በሽታ መድኃኒት እንደተገኘ በተለይ በንክብል መንገድ እንደተገኘ ተስፋ የሚሰጡ ዜናዎች ናቸው ወጡት ብለውናልና እንደው ምርምሩ ከየት ተነስቶ የት ደረሰ እንደው አሁን ከ90% በላይ ነው የተባለው 100% አልተባለምና እስቲ ምን ላይ ነው እዚህ ምርምሩ አዎ ምርምሩ እንግዲህ በተለያዩ ካምፓኒዎች ነው የሚካሄደው መድኃኒት ካምፓኒዎች እኔ ራሴም ሳተፍባቸው ጥናቶች አሉ ከ90% በላይ ሰል እንግዲህ የተለያዩ እንክብሎችን እየተቀስኩ ነው እንጂ በጣም ጥሩ ውጤት ያላቸው 95 እና ከዛ ፐርሰንት በላይ የሆኑ ውጤት የሚያሳዩ መድኃኒቶች አሉ። እንግዲህ ዋናው አብይ ነገር ምንድነው ከኤችአይቪም ከሌሎች ተላላፊ በሽታዎችም የተማርነው ነገር እንደዚህ አይነት አጥቂ ቫይረሶችን ወይም አጥቂ ባክቴሪያዎችን ባንድ መድኃኒት ብቻ ማጥቃት እንደማንችል ከተማር ቆይተናል። ስለዚህ 2-3 አይነት መድኃኒቶች ባንድ ጊዜ ነው የምንሰጠው እና እነኚህ አዲስ የሚመጡን ክብሎቹ 3 መድኃኒት ባንድ ኪኒን ማለት በቀን 2 ጊዜ 3 ጊዜ ሳይሆን በቀን 1 ጊዜ 3 ወር መድኃኒት መውሰድ ትልቅ ለውጥ ነው ትልቅ ለውጥ ነው አሁን ችግሩ ምንድነው መድኃኒቶቹ በሚወጡበት ጊዜ እንግዲህ ከጀርባው
በሚደረገው በጣም ሰፋ ያለ ጥናት ካምፓኒዎቹ ብዙ ገንዘብ ስለሚያወጡበት ገበያ ላይ በሚወጣበት ጊዜ ዋጋ ውድ ነው ለምሳሌ ለመጥቀስ ያክል አይ ነው እነኚህ ሰዎች መቼም እንደሚሉኝ አቃለሁ አንድ ከወጡት ከተፈቀዱት መድኃኒቶች አንደኛው አንዱ ኪኒን $1,000 ነው የሚያወጣው እና 12 ሳምንት ተወስዶ $84,000 ነው ግን ብቻውን አትወስደውም ከሌላ መድኃኒት ጋር ሲሆን $150,000 ድረስ እና ያ በጣም ትልቅ ጩኸት ፈጥሯል ትልቅ ችግርም ፈጥሯል እንግዲህ ተስፋ ምናረጋው ካፒታሊስት ሀገር ስለሆነ በፉክክር ገበያው ይወርዳል ነው ሌላ የተማርነው ነገር የሚኖር ምንድነው በጣም የተኦርጋናይዝድ ወይም የተደራጀ የውጭ ሀገር ሰው ካለ ውጭ የሚኖር ሰዎች ከካምፓኒው ጋር በመወያየት ዋጋውን በማውረድ መጠቀም ጀምሯል ለምሳሌ ግብጽ የሰማነው ነገር ነው ህንድም ውስጥ የሰማነው ነገር ነው እና አንዱም ካንተ ጋር ደስ የሚል ነገር ይሄን ነገር ስታነሳው ኢትዮጵያ ውስጥ መጀመሪያ የበሽታው ስፋት ምን ያክል እንደሆነ ማወቅ ከዛ በኋላ ከሐኪሞችና ከሌሎች ህክምና ከመለከታቸው ሰዎች ጋር በመተባበር ከነዚህ መድኃኒት ኩባንያዎች ጋር በመደራደር ዋጋውን ወረድ አድርጎ ለኢትዮጵያውያን ባሉበት ቦታ እንዲደርስ ማድረግ የሚቻልበት ሁኔታ ሊኖር ይችላል መልክቱ እሱ ነው ግን ቀደም እንደጠቀስኩልህ እንግዲህ የአራት ሳምንቱን ውጤት በጉጉት እየጠበቅን ነው ምክንያቱም ዋጋውንም ያወርደዋል ሰዎችም መድኃኒት የሚወስዱበትን ጊዜ ይቀንሰዋል ይሄ በጣም ትልቅ በማዳኑ በኩል ግን ደግሞ ሙሉ ለሙሉ የተረጋጋ ነው ቫይረሱ ጠርጎ ይወጣል ቅጥሩ ጥያቄ አነሳ አሁንም እንግዲህ ምንድነው ቀደም እንዳልኩኝ ዋናው የበሽታው ምልክት ጉበት መጠበስ ነው ጉበቱ ተጠብሶ የመጨረሻ ደረጃ ከደረሰ ቫይረሱን ማስወገድ እንችላለን ግን ጉበት ጥብሰቱን መመለስ አንችልም በበዛት ጥብሰት ማለት ውጭ እንደምናየው ጠባሳ ነው አይሄድም ይቀመጣልና እንደዛ በሚሆንበት ጊዜ እንደውም በጣም ጥሩ ጥያቄ ነው መጣ ቫይረሱ ከተወገደ በኋላ ሰዎች ክትትል ማድረግ አለባቸው የሚፈራው ነገር ምንድነው በጥብሰቱ ምክንያት ሌላ ነገር ተጨማሪ መጥቶ ጥብሰቱ እንዳይባባስ ወይም ደግሞ የጉበት ካንሰር እንዳያድግ ነው እንግዲህ ዋናው አንዱ እንደውም መጥቀስ ያለብኝ ቫይረሱ መኖሩ ከተረጋገጠ በኋላ ጉበቱ ምን አይነት ደረጃ ነው ያለው ብሎ መጠየቅ ተገቢ ነው ያንን ደግሞ በደም ምርመራና በሰውነት ምርመራ ብቻ ማወቅ አይቻልም በትክክል ለማወቅ ከተፈለገ ጉበቱን ቀጥታ ማየት አለብንና አሁን የሚደረገው ምንድነው ባዮፕሲ የሚባል ነገር አለ ከጉበቱ ቅንጣቢ ይወሰድና በማይክሮስኮፕ ይታያል ጥብሰት ከሌለው ደረጃ 0 ይባላል ጥብሰት ካለበት ደረጃ 1 2 3 4 እየተባለ ይገለጣል አራቱ ደረጃ 4 የሚባለው ምናልባት ሰምተ ሊሆን ይችላል ሊቨር ሲሮሲስ የሚባል ነገር ሰምተ ሊሆን ይችላል የመጨረሻው የጥብሰት ደረጃ ነው አንድና ሁለት ቀላል ናቸው እና ያንን ማወቅ አለበት ሰው መድኃኒት ቶሎ መውሰድ ካለበት መውሰድ የሚያስፈልገው ከሆነ ወይም መዘግየት የሚችል ከሆነ የሚታወቀው በዚህ በሊቨር ባዮፕሲ አማካኝነት ነው ከዛ በተጨማሪ ያው አልትራሳውንድ ኤምአርአይ እነኚህ ኢሜጂንግ ስታዲስ የሚባሉ መደረግ አለባቸው ጉበት ውስጥ ሌላ ነገር አለ የለም ለሚለው ነገር ግን ህክምናው ትልቅ ደረጃ ላይ ነው ያለው አሁን ያቅም ጉዳይ ነው ያቅም ጉዳይ ይሄን ነገር ስናነሳ መቼም ይሄንን ሁሉ ብለን ወደ ሀገራችን ሁኔታ መምጣት ይኖርብናል ሀገራችን ሁኔታ አሁን እዚህም ወጪ የሚኖረውም ሆነ ሀገር ቤትም ያለው ወገን በዚህ ሄፕታይተስ ሲ ተጠቂ ነው ምንም ጥያቄ የለው እንደው በአሃት ደረጃ በጥናት ደረጃ የወጣ ነገር አለ ምን ያህል ተስፋፍቷል ምን ያህል ኢትዮጵያ ውስጥ ወይም በውጪም በጠቅላላ የበሽታው ስርጭት ምን ያክል እንደሆነ የሚገልጽ መረጃ አላገኘውም ግን ጥናቶች ተካሂደዋልና ጥናቶቹም የሚካሄዱት ብዙ ጊዜ የህክምና ዩኒቨርሲቲዎች ባሉበት አካባቢ ነውና አንድ ሁለት ጥናቶች ተመልክቼ ወደ ኋላ ነው ያዩት ባንደኛው ጥናት የጉበት ጥብሰት እና የጉበት ካንሰር ያለባቸው ሰዎችን ሄፓታይተስ ሲ ምን ያክል አለባቸው በሚለው አብዛኞቹ ሄፓታይተስ ሲ ተጠቂ ሆነው ነው የተገኙት እና በሽታው በርግጥ አለ እኔም በሆነ እዚህ ሀገር እንግዲህ ከሀገራችን የሚመጡ እንግዶች አሉ መንገደኞች ለህክምና በሚመጡበት ጊዜ ከተለያየ እጅ በተለይ እድሜያቸው ገፋ ያሉ አዛውንትና አሮጊቶች በዚህ ቫይረስ ተለክፈው ሳይ ትንሽ የሚያስደነግጥ ሁኔታ ነው ያለው እንግዲህ ያው እንደምናውቀው ባህላዊ ብዙ የሚደረጉ ነገሮች አሉ ንጽህና የጎደላቸው በዛ ምክንያት ተላልፎ ሊሆን ይችላል 20 ዓመት 30 ዓመት በሰውነት ስለሚቆይ ሰዎቹ ማያውቁትም ለሌላ ሰውም የማስተላለፍ ሁኔታ አለና ግምቱ በጣም ብዙ ነው ኢቭን እዚህ ሀገርም ቢሆን ከገመቱት በላይ ነው ቁጥሩ ወደ 5 ሚሊዮን የሚሆን ሰው አለው ነው የሚባለው በአዝም ይናገሩት 3.2 ሚሊዮን ነው ግን ከዛ በላይ እንደሆነ እኛ ራሳችንም
ትንሽም ቢሆን ግምቷልን ከመናየው በየቀኑ ከመናየውና ኢትዮጵያ ከፍተኛ የሆነ ሄፓታይተስ ቢ ተለከፉ ሰዎች ቁጥርም አላት CDC በአሜሪካ መቆጣጠሪያ ማዕከል መሰረት ከፍተኛ ሄፓታይተስ ቢ ያለባቸው ከሚባሉ ሀገሮች አንዷ ነች ሄፓታይተስ ሲ ማለትና እንደውም በሄፓታይተስ ቢ ድንገት ስለነካ ነው በዚሁም ያለምንም ጥያቄ ከእንደዚህ አይነት ሀገር የሚመጡ ሰዎች ለሄፓታይተስ ቢ ቼክ መደረግ አለባቸው ቴስት መደረግ አለባቸው እኔ ደግሞ ምለው ሄፓታይተስ ሲም አንድ ላይ ቼክ እንደደረግ ነው በተለይ አሁን ይሄንን ነገር ስናወራ መድኃኒቱ እንግዲህ ምንም እንኳን ዜናው በጣም በስራት ዜና ቢሆንም በቀላሉ ወደ ሀገራችን ህዝብ የሚደርስበት ሁኔታ አስካልተፈለገ ድረስ አሁንም ያው ዜና ዜናነቱ ከመስማት ውጪ ምንም አይደለም የበሽታው መስፋፋት እንዳለ ሆኖ ይሄ መድኃኒት በአግባቡና በሁኔታው በአቬለብል ወይም በምቹ ሁኔታ ሊደርስ የሚችልበት መፈለግ አለበት ግን እኔ ይሄንን ስል መቼም አንድ የህክምና ችግር ወይም የጤና ችግር ሁሉ ጊዜ ከሀገሪቱ የጤና ፖሊሲ ጋር አብሮ የሚመጣ የሚያያዙ ነገሮች አሉት የመከላከል ጉዳይ ጥንቃቄ ማድረግ ጉዳይ አለና ያው እርስዎ ብዙ ምርምርና ጥናት እዚህ ሀገር ነው የሚሰሩት ነገር ግን የኢትዮጵያን እንደው ሪያሊቲ ወይም እውነታዎችን በመገንዘብ እንደው ለመከላከል የሚደረግ ጥረት አለ ወይ በተለይ ይህም በሽታም ወይም ተላላፊ በሽታዎችን በአጠቃላይ እንደው ከፖሊሲውም ጋር ተያይዞ የሚነሳ ነገር እንግዲህ አገሪቱ ውስጥ የሚደረጉ ነገሮች ይኖራሉ በጤና ጥበቃ ሚኒስቴር ብዙ ጊዜ ለእንደኛ አይነት ሀገሮች መመሪያዎች የሚወጡት ከዓለም የጤና ጥበቃ ድርጅት ከWHO ነው እና እዚህም ሀገር ሆነን የWHO መመሪያዎችን ስናይ ብዙ ጊዜ ሚረር ያደርጋል ይመሳሰላል ግን WHO ትንሽ የገንዘብ አቅም ያነሳቸው ሀገሮች ስለሆኑ ትንሽ መመሪያው ለየት ይላል እና እርግጠኛ ነኝ በዚህ በኩል ጥረት እንደሚደረግ ነው እንደገና ደግሞ በየትም ሀገር በሽታዎች ሲገኙ ሪፖርት ይደረጋል ስለዚህ ጤና ጥበቃ በሀገሪቱ ውስጥ ያለውን የበሽታውን መጠን ማወቅ ይችላል ከዛ ነው የሚጀምረው ከዛ ውጭ ደግሞ ማስተማር ይችላሉ በሽታው እንዳይተላለፍ በሽታ ያለባቸው ሰዎች ማድረግ የሚችሉትን ጥንቃቄ መምከር ይችላሉ ሌላው ትልቁ ነገር የአቅም ጉዳይ በርግጥ የሚያሳስብ ነው ግን አሁን እውነታውን ስናይ ስንት ኢትዮጵያውያን ናቸው ወደ ውጭ ሀገሮች እየሄዱ ገንዘብ እያወጡ የሚታከሙ ሜዲካል ቱሪዝም ነው የሚባለው እና እኔ እርግጠኛ ባልሆነም አሁን ወደ ታይላንድ የሚሄዱ ኢትዮጵያውያን በአመት እስከ 30 ሚሊዮን ዶላር ያወጣሉ ነው የሚባለው እና ይሄ በኢትዮጵያ ውስጥ ሰዎች አንድ ላይ ተገናኝተው እንደ ማህበር አቋቁመው ኔጎሼት ቢያደርጉ እንደዛ አይነቱ ገንዘብ ውጭ ሄዶ ከመሄድ እዛው መቅረት ይችላል የሚችሉ አሉ የሚችሉትን ዛ ካስቀረን ትንሽ ደግሞ ለማይችሉት ሊተርፍ የሚችልበት ሁኔታ ይፈጠራል እና የጥረት ጉዳይ ነው እንግዲህ ተጠናጠል የሄዱ ሰዎች አሁን እኛ ብዙ ጊዜ ሊሞቱ አምስት ወር የቀራቸው ሰዎች አረ ምትረዱ ከሆነ ተብሎ ደብዳቤ ይላካልና እናየዋለን ጉበት ወድቋል እኮ ምንድን ነው የሚደረገው ጉበት ትክዚ መጥቶ ዝም ብሎ ኢዚያ ይገኝም የራሴ በሽተኞች ሰልፍ የሚጠብቁ አሉ አሁን እዚህም ሀገር ቢሆንና ከዛ በፊት ነው እነዚህ መከላከል ማስቀረት መጠንቀቅ ምን ይችላልቸው በሽታዎች ናቸው በዛ ምክንያት የሰው ህይወት ሲያልፍ አሳሳቢ ነው ከዛ ደግሞ ያንድ ግለሰብ ችግር ብቻ አይደለም ተላላፊ በሽታዎች ሁልጊዜም የህብረተሰብ ችግር ናቸው ዶክተር ገበየው እንደው የተነሳው ነገር በጣም ጠቃሚ ነው ብዙዎች በዚህ ጉዳይ ላይ መቼም ብዙ ሊሉበት የሚችሉት ነገር እንዳለ ይሰማኛል እንደው በመጨረሻ ግን በአብዛኛው እንግዲህ የጥናትና ምርምር ስራ ላይ ነው ያለው በህክምናው ዘርፍም ብዙ ቦት በዚህም በተላላፊ በሽታዎች በተለይ በዚህኛውም ላይ ጥናት ውስጥ ተሳተፋለ እንደው የኛ አስተሳሰብ እንደው በአጠቃላይ የኢትዮጵያውያኖች ውጭም ሀገር ውስጥም ያለው በጥናትና ምርምር በኩል ያለው ነገር እንዴት ነው አው ጥሩ ጥያቄ ነው እንግዲህ ብዙ ጊዜ ጥናቶች ይወጣሉ አሁን የራሴን በሽተኞች መድኃኒቱን ማግኘት አልቻሉም ግን በጥናት ተሳታፊ ሆነው የዳኑ ሰዎች አሉ ከኛ ድርጅት ብቻ በዚህ ምክንያት ወደ 160 ሰዎች ከቫይረሱ ነፃ ናቸው እንግዲህ ጥናት ሲባል ኢትዮጵያውያንን ጨምሮ ሌሎችም ከታዳጊ ሀገር የሚወጡ ሰዎች ብዙ ጊዜ የመሸሽ የመፍራት ባህሪ አለ ጥናት ለኔ አይሆንም እንደውም አንዳንዶቹ እኔ የላብራቶሪ አይጣልሆንም የሚሉት ነገር አለ ያ እንኳን ትንሽ አሳሳቢ ነው ምክንያቱም ሌሎች መድኃኒቶች በሙሉ እንዴት እዚህ እንደደረሱ ማወቅ አስፈልጋጊ ነው ሁሉም መድኃኒት ፓናዶልን ጨምሮ
የሰው ቮለንቲር አርጎ የተሰራ ጥናት ነው ኤችአይቪ በተለይ ብዙ መናቀው ነገር ነው ብዙ ሰዎች ጥናት አርገውበታል ብዙ ሰዎች ተሳትፈውበት ነው ዛ ደረጃ ያደረሰውና የምንጠቀመው ነገር የጥናት ውጤት ነው ከዛ ውጭ አንድ ትልቅ ነገር አለ ብዙ ጊዜ ጥናት የሚካሄደው በነጮች ነው እና ብዙ ነገር በነጮች ስታንዳርድ ነው የምንለካው ግን ጄኔቲካሊ ለየት እንዳልን ይታወቃል አሁን እዚህ ሀገር ሄፓታይተስ ጥሩ ኤግዛምፕል ነው ድሮ በነበረው መዳኒት አፍሪካ አሜሪካ ማለት ጥቁር አሜሪካውያን እንደ ነጮቹ ኩል ሪስፖንድ አያረጉም በመዳኒቱ ብዙ ችግር አለባቸው እየተባለ አንዳንዴ መዳኒቱን ሳይሰጣቸው ይቀር ነበር እና አሁን ያደረግነው እኛ ምንድነው ለምንድነው እነዚህ ለመዳኒት መልስ ቶሎ ማይሰጡ ወይም መዳኒቱ ሪስፖንድ ማያረጉ ሰዎችን አስቀድመን የማናጠናው ብለን ጥቁር አሜሪካውያን አጥንተን በእነዚህ ባዲስ መዳኒቶች ከነጮቹ ጋር እኩል ነው እንትሚሉት እና ኢትዮጵያውያንም ኢትዮጵያውያን እንደመሆናችን የተለየ ተወሰነም የሆነ ጄኔቲክ ባዮሎጂ ስለሚኖር በነጮች ላይ የተጠናው መዳኒትኛ ላይ መጥቶ አሁን ዶዙ የመዳኒቱ መጠን ኤቭሪቲንግ በነጮች ነው የተለካው እና እኛ ራሳችን በእንደዚህ አይነት መጀመሪያ ጥናቱ ሴፍ መሆኑን ጤናማ ወይም ከፍተኛ ጉዳት ማያደርስ መሆኑን ማረጋገጥ አለ እሱ ደግሞ በደንብ የሚነገር ነገር ነው እንደዛ ከተሳተፈን አንደኛ ለመላው ህብረተሰብ ሁለተኛ ለራሳችንም ቢሆን የተለየ አቀራረብ እንዲኖርን ይረዳናልና ጥናት ዝም ብሎ አይደለም ትንሽ ብዙ ሰው ማሰብ መቻል አለበት ዝም ብሎ መናገርም ጥሩ አይደለም ግን የሚገርመኝ ነገር በጥናት በደንብ በተወጥሮ በሚደረግ ነገር እንብላሉ ግን ጎረቤት ስር ካመጣ ይጣጣሉ እንዴት እንደሚመሳሰል አይ ዶንት ኖ እንግዲህ ለነገሩ በጣም አስፈልጊ የሆነ ነገር ነው በዚህ ሀገር በተለያዩ መንገዶች ያለው ለዚህ በሽታ ጥናት እናንተን ለማድረግ እንደ ፈቃደኛ ሆናችሁ በጎ ፈቃደኛ ሆናችሁ የሚሉ ነገሮች አሉና ኢትዮጵያኖች እንዳልነው የኛ ስረ መሰረት አወቀማመት ባህሪ ታሪክ ሁሉ ነገራችን የተለየ ሲሆንልና ለምርምሩ አጋጅ ነገር እንሰጣለን በነሳተፍ ለራሳችን አሁን ቀላል ነገር አሁን ባዲ ማስ ኢንዴክስ የሚባል አለ ሰውነት ቁመትህና ውፍረትን ሂሳብ ተሰልቶ ወፍራም ነህ ቀጭን ነህ ወይም በጣም ወፍራም ነህ የሚባል ነገር አለ ኢትዮጵያውያን ቀጠን እኔን ሳይጨምር ያለ ሰዎችንና በፈረንጅ የተለካው ቦዲ ማስ ኢንዴክስ እንዴት ብሎ ነው ኢትዮጵያውያን ላፕላይ የሚያደርገው እኔ ትዝ ይለኛል ትምህርት ያለን ጊዜ ካለን ፊልድ እንወጣለንና ፊልድ ወጥተን አንድ 12 ነው 18 ምን ነው በቡድን ነው እንወጣውና አበሻ አስተማሪያችን አሉ ስማቸው መጥቀስ አልፈልግምና አንድ አሜሪካዊ ቁጭ ብሎ ነበርና ክፍል ውስጥ ሆነን በመስኮት ልጆች ሲጫወቱ ሰምቶ የነኚህ ልጆች ክብደት መጠን እንዴት ነው አለ እንግዲህ ያ ነጭ ነው ወይ ነካሊ አርገን ፈልጎ አይሆንምና ተማሪዎች በሙሉ እጃችን አወጣን አስተማሪዎቹ ዞራል አስተማሪው ዞራሉና በማን ስታንዳርድ አሉት በማን መለኪያና መለሱ በአሜሪካ መለኪያ ከሆነ በሙሉ እነኛ ልጆች ማልኖርሽድ ነው የሚባሉት አሁንና የራሳችን መለኪያ ራሳችን ተሳትፈን ነው እናወጣው ይብን የመዳኒቱ መጠን የሚሰጠው ብዙ ነገር አለ አሁን ደውም ጄኔቲክስ ላይ በጣም የገፉ ነው አስቀድሞ አንድ ሰው አለበት ሳይሆን ሊይዘው ይችላል የሚባል በሽታ ሁሉ ማወቅ የሚቻልበት ደረጃ ተደርሷል እኛ ማወቅ ሄፓታይተስ ላይ የተለዩ አንድ ሁለት ጄኔቲክ ማርከሮች እንጠቀም ነበር አሁን ተሆነ መዳኒት ጥሩ ስለሆነ ስለዚህ ጥናት በጣም ወሳኝ ነው ያው በጣም አመሰግናለሁ ዶክተር መቸም በዚህው አጋጣሚ አሳሳቢ ሆነ አንድ ጉዳይ ማሁን ሰሞኑን እየተከሰተ ነው ምናልባት በሌላ ጊዜ ሰፋ አድርገን እናየዋለን በዚህ በምዕራብ አፍሪካ በሚገኙ ሀገሮች ከፍተኛ ጉዳት እያስከተለ የመጣውን የኢቦላ ጉዳይ እንግዲህ በዚሁ ስፔሻሊስት ኖትና እንደ ጉዳዩን ይከታተሉታልና እንደው በምን ሁኔታ ላይ ነው ያለው እሱን ተመለከተ አዎ በጣም አሳሳቢ ነው እንግዲህ ብዙ ሰው ብዙ ነገር ይፈራል ኢንፌክሽስ ዲዚዝ ባለሙያውን ሰዎች ግን በጣም ምንፈራውና ምናከብረው ነገር ቢኖር ቫይረሶችን ነው ቫይረሶች ድንገት ጸባያቸውን ቀይረው በጣም ከሰው ወደ ሰው የመዛመት ሰውን ደግሞ ማጥቃትና ቶሎ የመግደል ባህሪ ሊኖራቸው ይችላልና ክፉ ከሚባሉት ቫይረሶች አንዱ ይሄ ነው አመጣጡ እንግዲህ ከሌሊት ወፎች ጋር የተያዘ ነው የሚሉት ባይገርም አሁን ምዕራብ አፍሪካ ውስጥ ታየ እንጂ በፊት ዛይርና ሱዳን ውስጥ ነው የነበረው ግን በእንደዚህ አይነት ደረጃ ሰው ገሎና ተስፋፍቶ አያውቅም ስለዚህ አሁን ሰዎች ያጠቃል የሚተላለፈበት መንገድ እንግዲህ በንክኪ ነው
አሁን አንዱ ምንድነው ሰዎች ሲታመሙ ተቂያቸውንም በኃላችን ነው የታመመን ሰው አቅፈን ደግፈን ነው ኢቭን ሰው ሲሞት ላይ ላይ ኦን ላልን ከባለላለን በዛ ምክንያት ሰዎች ይለከፋሉና በንቅቂ ነው በጣም ቅርብ ከሆኑ ደሞ ለበሽተኛው ሲስል ወይ ሲያስታውቅ ፍንጣሪዎች ወደሱ ከገቡ ወደ አንተ ከገባ የምትላለፈው ሁኔታ አለ እንግዲህ ከ50 60 70% ይገላል በተፈጥሯቸው ትንሽ የማገግም ችሎታ ያላቸው ሰዎች አሉ ጥሩ ነው 100% አይደለም በሽታው እንግዲህ ወደ ሌላ ክፍል አልተዛመተም ግን ባለበት በአሰቃቂ ሁኔታ ብዙ ሰው እየፈጀ ነው አሁን ምንድነው ትልቁ ነገር በዚህ በሽታ ከሌሎች በሽታ የተለየ ምናየው ሰው ፍሉ ቫይረስ ካለው ገና ስሜቱ ሳይሰማ ለሰው ማስተላለፍ ትጀምራለህ ገና ሳያም ሌሎችን በሽታዎች አሉ ይሄኛው ደግነቱ ሰው ማስተላለፍ የሚጀምረው ከታመመ በኋላ ነው እና አሁን ምንድነው ምክሩ ሰው የተጋለጠ ሰው ካለ ድንገት ራሱን ቴምፕሬቸር መለካት አለበት ጧትና ማታ የትኩሳት ስሜት ከጀመረው እና በርግጠኛነት ኢቦላ ጋር ግንኙነት ካለው ራሱን ማግለል መቻል አለበት አለበለዚያ ለሌላ ሰው ያስተላልፋና ያ ጥሩ ነገር ነው ክንያቱም ሲታመም ሰው አውቃ ለቤት ይቀራል ሌላ ጊዜ ችግራችን አልታመሙ ገና ግን አስተላልፈው ጫርሰውታል እና እስቲ እንግድ በዛ ሁኔታ ነው ያለው ሁለት አሜሪካውያን መጥተው እዚህ አትላንታም ህክምና ተደርጎላቸዋል እንግዲህ ህክምናው ይርዳቸው ተጨማሪ ሆኖ ወይም በተፈጥሮ እንደዛ 30-20% በተፈጥሮ እንደሚድኑት ድነው ይሆን ከባድ ነው ከሁለት ሰው ማጠቃለያ መስጠት ይከብዳል ግን እዚህ ያው ምንድነው ሳፖርቲቭ ተራፒ የሚባለው ለቫይረሱ መድኃኒት ባይኖርህም የሰውነት ሙቀቱን ማውረድ የፈሰሰውን ፈሳሽ መተካት እና ምግብ በሰዓቱ መስጠት እሱ ሊረዳ ይችላል በጣም ባይገርም ለእንደዚህ አይነት በሽታ አሜሪካ ውስጥ እንኳን እንደዚህ አይነት በሽተኞችን ይዞ ማስቀመጥ ብቻልባቸው ቦታዎች አራት ቦታ ነው ዋው ምክንያቱም የመተላለፍ ችሎታው ከባድ ስለሆነና እኛም በጣም እንከታተላለን የሎካል ጋቨርንመንቱ ማለትም ዲሲ የሚከታተላል ሲዲሲ የሚከታተላል በሲዲሲ ይሄንን ነገር በሩቅ የሚያዩ ነገር አይደለም ወደ 60 የሚሆኑ የራሳቸውን ሰዎች ወደ ፊልድ ልከው ነው የሚከታተሉትና እምነታችን እንግዲህ ሲዲሲ ላይ ነው ስርጭቱ እንዳይዛመት እንዲያርጉ በጣም በጣም አርግ ያመሰግናለሁ እንግዲህ ከዶክተር ገበየው ተፈሪ ጋራ ይሄን ያህል ዛሬ ትኩረት ያደረግነው በሄፓታይተስ ላይ ይሁን እንጂ በሌሎችም የህክምና ጉዳዮች ላይ ተመለሰው እንደዚሁ ልምዳቸውን የጥናትና ምርምር ውጤትና ዘገባዎችን እንደሚያካፍሉን ተስፋ አለኝ ቀደም ሲል ከውይይታችን በፊትም ስናወራው ነበር በጣም ጠቃሚ የሆነ ኢንፎርሜሽን እና መረጃዎችን የሰጡን በጣም ነው ለዶክተር ገበየው ምስጋናዬን ማቀርበው እንግዲህ በሌላ ጊዜ እናገኛቸዋለን ተመልካቾች እንግዲህ ይህ በሽታ እንግዲህ መከላከያ መንገዶቹም ጥንቃቄ ማድረግ እንደሚገባ ተጨባጭ በሆኑ ነገሮች ነው እንግዲህ ሊያሳዩን የሞከሩት እንግዲህ ያሉትን ሁኔታዎች ደግሞ ተከታተለን ወደፊት እናሳውቃለን በተለይ የኢቦላ ቫይረስን አስመልክቶ ኢትዮጵያ እስካሁን ድረስ ተጠቂ እንዳልሆነች ነው እየተነገረ ያለው እንግዲህ ቅድም ዶክተር ገበየው እንዳሉት ሁሉን ያዝልን ለማንኛውም ያለበት ሁኔታና በዚህ ጉዳይ ዙሪያ ያሉ ጉዳዮችንም እንዲህ ወደፊት ተከታተለን የምናቀርበው ይሆናል ለዛሬ እንግዲህ ያዘጋጀነው ዝግጅት ይኸው ነበር እንግዲህ ሳምንት በተመሳሳይ ሰዓትና ጊዜ በየታዘግጅታችን እንገናኛለን ነብዩ ጥመልሳን ነኝ ከዋሽንግተን ዲሲ በዚህ ላይ ያያችኋለሁ መልካም ጊዜ